የኢትዮጵያ መንግስት ሁሉም የፌደራልና የክልል ሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት በትግራይ ክልል የተናጠል ተኩስ አቁም ውሳኔውን እንዲያከብሩና እንዲያስከብሩ ማዘዙ ይታወሳል። የተኩስ አቁሙ በሰብአዊነት ላይ የተመሰረተ እንደሆነ የገለጸው መንግስት ተፈጻሚነቱም ያለ ቅድመ ሁኔታ የሚከናወን መሆኑን ይፋም አድርጎ ከሰኔ 21 ቀን 2013 ዓ.ም ጀምሮ ተግባራዊ መደረጉ ይታወቃል። በኢትዮጵያ መንግስት በኩል በተናጠል የሚፈጸመው የተኩስ አቁም ውሳኔ ህጋዊ መሰረትና የተወሰነበት ገፊ ምክንያት ምንድነው? ለህግ ባለሙያው ቸርነት ወርዶፋ ያነሳንላቸው ጥያቄ ነው። ለሰላም እድል ለመስጠት ሲባል የተኩስ አቁም ሊደረግ ይችላል ወይ ደግሞ የተኩስ አቁሙ በራሱ ሰላም ያመጣል ተብሎ ከታሰበም ሊደረግ ይችላል። በሌላ በኩል ደግሞ ሰባዊ ቀውስ በግጭቱ መካከል ሰባዊ ቀውስ የተከተለ ከሆነ ያንን ሰባዊ ቀውስ ለማቋረጥ ለማቆምና ሱን አደጋውን እንዳይከፋት በከፋ ሁኔታ እንዳይቀጥል ለማድረግ ይደረጋል። የሽብር ቡድኑ ህወሓት የሰላም አማራጮችን ለመከተል የተለያዩ ቅድመ ሁኔታዎችን አስቀምጧል። ይህ ከዓለም አቀፍ ህግ አንጻር እንዴት ይታያል? ሰራዊትን ያንድን ሀገር ሰራዊት ለማፍረስ ጥረት ያደረገ ቡድን እንደገና ደግሞ ካሳ ይከፈለኝ ይላል። ሌላ ሀገር ነኝ ከሌሎች ሀገሮች ጋር ዓለም አቀፍ ጠቅላይ ሚኒስትሩን ለመመርመር ዓለም አቀፍ ተቋም በኔ የሚመራ ይቋቋም ይላል። ህገ መንግስት ይከበር ያለ የኢትዮጵያ መከላከያና ፖሊስ እዛ መኖር የለበትም አይደል? የኢትዮጵያ መንግስት ሰብአዊነትን ባስቀደመው የተናጠል የተኩስ አቁም ውሳኔ ግድ የሌለው አሸባሪ ቡድኑ ህወሓት አሁንም ቢሆን የትግራይ ህዝብን መከራ በማብዛት በህዝቡ ላይ ያገዛዝ ስርዓቱን አምብሮ መቆየት ነው ፍላጎቱ የሚሉት የህግ ባለሙያው፣ የመንግስት ውሳኔ ግን ቅድሚያ ለሰብአዊነት የሰጠ ነው ይላሉ። ከኔ በቀር ሁሉም ነገር የራሱ ጉዳይ የሚል ኃይል በግልጽ ደግሞ ለኢትዮጵያን ጥቅሞች ለውጪ አሳልፎ የሸጠ ኃይል ነው። ስለዚህ ኢትዮጵያውያን አሁንም ለዚህ ለቀድመ ሁኔታው ቦታ መስጠት የለብንም። ይሄ ሁሉ የትግራይን ህዝብ ጥቅም ለማስከበር ሳይሆን የምዕራባውያንንና የግብጾችን ጥቅም ለማስጠበቅ የተደረገ እንቅስቃሴ ነው። የኢትዮጵያ መንግስት የተናጠል የተኩስ አቁም ውሳኔ ህወሓትም ሆነ ምዕራባውያን ያልጸበቁት ህጋዊ መሰረት ያለውና ተቀባይነት ያለው መሆኑን ያነሱት የህግ ባለሙያው መልካም የሚባሉ ውጤቶችን የሚያስገኝ መሆኑንም ያብራራሉ። መከላከያው ከወጣ በኋላ ደግሞ ህወሓት ያን ተመሳሳይ ድርጊት አሁን ብዙ ሰዎች ላይ ጉዳት እያደረሰ መሆኑን እየሰማን ነው። ይሄን ለማስቀረት መንግስት እርምጃ መውሰዱ በህግም የተፈቀደ በሞራልም ድጋፍ ያለው ለሀገርም ከፍተኛ ጥቅም ያመጣ የህወሓትን ደግሞ ነውረኝነትና የእድሜውን በሙሉ ማለት ነው ያደገበትን የሸር ፖለቲካ ለኢትዮጵያውያንም ለዓለም ያጋለጠ የራሱ ደጋፊዎች የነበሩት ምዕራባውያን እንኳን የተቸገሩበት ሆኖ ስላየ ነው። ይሄ በጣም ጥሩ ውሳኔ ነው። በተባበሩት መንግስታት ቻርተርም ሆነ በሌሎች ዓለም አቀፍ ሀገራት ህግ መሰረት ሁሉም ሀገሮች እኩልና ሉዓላዊ ናቸው። ሁሉም ሀገሮች በሀገራቸው ጉዳይ ላይ የመጨረሻውን ውሳኔ የመወሰን መብትም አላቸው። ዓለም አቀፉ ማህበረሰብ በሌላኛው ሀገር ጉዳይ ጣልቃ የሚገባው የዓለም አቀፍ ሰላምን የሚያናጋ ግጭት ሲኖርና የሰብአዊ መብት ቀውስ ሲገጥም ቢሆንም፣ አሁን ግን ዓለም አቀፉ ማህበረሰብ በኢትዮጵያ ላይ ያሳደረው ያለው ጫናና የሚታየው ጣልቃ ገብነት ህጋዊ መሰረት የሌለውና ከእውነታው የራቀ መሆኑን የህግ ባለሙያው አንስተው፣ ይህ ደግሞ ፈጽሞ ተቀባይነት የሌለው መሆኑን አስምረውበታል።